እንደ ዩሮፒያን አቆጣጥር በ2001 ቤልሳቤት አንቶጎኒና ኔሎ ፈራሪ በሞዛምቢክ የተጀመረው ሲኒማሬና በ2002 ደግሞ የጣሊያን የልማት ድርጅት ሰዎችን ስለ ኤችአይቪ ኤድስ ወባ ስጋደዌና ውሃ ወለድ በሽታዎችን የተመለከተ የልማት ድርጅቱ ሲኒማሬናን በመጠቀም ማስተማር ጀመረ። ሲኒማሬና የፊልም የጤና እንዲሁም የቲያትር ባለሙያዎችን በማሳተፍ በየገጠሩ የተዟዟሩ ስለተለያዩ ጉዳዮች በፊልም በውይይት መድረኮችና በቲያትር ትምህርታዊ እንቅስቃሴዎችን የሚያደርጉበት ዘመቻ ነው። ሲኒማሬና ትምህርታዊ ዝግጅት ነው። ትምህርቱን ለመስጠት ደግሞ ኢትዮጵያን ጨምሮ በሌሎች የዓለማችን ክፍሎች ከከተማ ራቅ ባሉ የገጠር መንደሮች እየሄድን በፊልም እንዲሁም ቲያትር በመጠቀም ማስተላለፍ የፈለግነውን መልእክት የምናስተላልፍበት መንገድ ነው። ይህ ዘመቻ በአህጉራችን አፍሪካ ባንጎላ፣ ኬንያ፣ ሞሮኮ፣ ሞዛምቢክ፣ ሴኔጋልና ኡጋንዳ ሲካሄድ የነበረ ሲሆን የጣሊያን የልማት ድርጅት ዘመቻውን በአገራችን ደግሞ ማካሄድ ከጀመረ 3 ዓመታትን አስቆጥሯል። ሲኒማሬና ኢን ኢትዮጵያ ሃድ አ ቬሪ ስትሮንግ ሲኒማሬና በኢትዮጵያ ጠንካራ ምላሽ ያገኘበት ፕሮጀክት ነው። ለዚህ ማሳያ ደግሞ ከሌሎች ሀገሮች ካገኘነው የተመልካች ቁጥር እዚህ በርካታ ቁጥር ያላቸው ቤተሰቦች ማግኘታችን ነው። ወደ ኢትዮጵያ በየአመቱ የምንመጣ ሲሆን ዘንድሮ ለ3ኛ ጊዜ መምጣታችን ነው። ለመጀመሪያ ጊዜ ስንመጣ የሴቶችን ጥቃት ማስቆም የሚል ዘመቻ ይዘን የመጣን ሲሆን ሁል ጊዜ በየአመቱ የዘመቻችን ርዕስ የሚቀያየር ይሆናል። So every year we try to change the issue of the awareness campaign. ይህ ተጓዥ የሲኒማ ፌስቲቫል በያዝነው አመት በደቡብ ብሔር ብሔረሰቦችና ህዝቦች ክልል በሲዳማ ዞን የተካሄደ ሲሆን ዘመቻውም ለተከታታይ 40 ቀናት የቆየ ነበር። በአጠቃላይ 20 ስራዎች ሲዳማ ዞን አሮሪሳ ወረዳ ላይ የተዘጋጀ ነው። እያንዳንዱ ቀበሌ ላይ ኦልሞስት ወደ 36 ቀበሌዎች አሉ። ከነዛ ውስጥ 20 ላይ ነው ፕሮጀክሽን የሰራ ነው። እነዚህ 20 ፕሮጀክሽኖች ላይ ማታ ከአንድ ሰዓት ጀምሮ እስከ 3 ሰዓት ድረስ ባለው ነው ስናደርግ የነበረው። ያው በጣም ብዙ ነገሮችን አስተምረናል። ዋናው ትኩረቱ የነበረው ስነ ምግብ ላይ ወይም ኒውትሪሽን ላይ ነበረ። የህፃናት ምገባን በተመለከተ ጡት ማጥባትን፣ አንገር ማጥባትን ህጻናት እንደተወለዱ እሱን ያዘ ቲያትር ሰርተናል። ድራማዎች ነበሩ። በድራማዎቹ መሃል ክርክሮች ነበሩ። ስለዚህ የሰጠነው ነገር በአጠቃላይ እውቀት፣ መረጃና ስሜት ወይም ሴንሴሽን ፊሊንግ የምንለው ነገር። ምክንያቱም ሰው ብዙ ጊዜ መረጃ ሊኖረው ይችላል፣ እውቀት ሊኖረው ይችላል፣ መተግበር ነው ችግሩ። ስለዚህ ያንን ስሜቱን ማምጣት ነው፣ ተግባራዊ እንዲያደርገው ስሜቱን ማምጣት ላይ ነበረ። ስለዚህ ያንን ሴንሴሽኑን ወይም ስሜቱን ፈጥረናል ብዬ አስባለሁ። ተጓዥ የሲኒማ ፌስቲቫሉ ሁሉንም የህብረተሰብ ክፍሎች ያሳተፈ እንደነበር የሲኒማሬና አባላት ይገልጻሉ። Nutrition is not something that is belonging this kind of beneficiary only. የስነ ምግብ ትምህርት ለዚህ ቡድን ብቻ ብለ የምትለው ትምህርት አይደለም። ሁሉም ሰው በሚበላው ነገር ዙሪያ እውቀት ሊኖረው ይገባል። የኛ ፕሮጀክት ደግሞ የግንዛቤ ማስጨበጫ ዘመቻ እንጂ የተጎዳውን የህብረተሰብ ክፍል የማካካሻ ስራ የምንሰራበት ፕሮጀክት አይደለም። Of everybody. So the women were very interested, and so there was a very long debate. Then we went on a part of the boys. So they listened the message, and at the end they asked የሴቶችን ቡድን አስተምረን እንደጨረስን ወደ ወንዶቹ ቡድን ነበር የሄድነው። ስለ ሴቶች ጥቃት አስተምረን ስንጨርስ ታዲያ የሁሉም ወንዶች ጥያቄ ስለ ሴቶች ጥቃት ሴቶችን እንጂ እኛን እንዴት ይመለከተናል ነበር። በእነሱ አስተሳሰብ ትክክል ቢሆንም የሴቶች ጉዳይ የሁሉም ሰው ጉዳይ መሆን ያለበት ነው። ይህ ሲሆን ነው ወንዶች ሴቶች ላይ የሚያደርሱት ጥቃት የሚቀንሰው። So we have to speak with everybody, with all community, to try to make their behavior better.
ቲያትሮቹ በክልሉ ቋንቋ የቀረበ ሲሆን የዘመቻው አባላትም ከዝግጅቶቹ በኋላ ተመልካቹን ስለ ስነ ምግብና ጤና ነክ ጉዳዮች እየጠየቁ መልእክቶቻቸው በትክክል መድረሱን ያረጋግጡ እንደነበር የሲኒማሬና አባላት ይናገራሉ። ከኢትዮጵያ በመቀጠል የሲኒማሬና ዝግጅት በሞዛምቢክ የሚካሄድ ሲሆን በመቀጠልም በሌሎች የአፍሪካ ሀገሮች እንደሚካሄድ አባላቶቹ ገልጸዋል። In Mozambique because of the problems of malaria, cholera and HIV AIDS we are working on that. ኤችአይቪና ውሃ ወለድ በሽታዎች እያደረሱ ያለውን ጉዳት በመመልከት አሁን ወደ ሞዛምቢክ ነው የምናቀናው። ኦክቶበር ወር ላይ ደግሞ ወደ ቡርኪና ፋሶ በመሄድ እዚህ ስንሰጠው የነበረውን የስነ ምግብ ዘመቻ እዚያም ለአንድ ሺህ ቀናት እንቀጥልበታለን። ቀጥሎ አመስ ደግሞ ሴኔጋል ቀጣዩ ሀገር ናት። to do in Senegal, I think, next year.